አቡሽ ዘለቀ የቀጠናው ስጋት ፖሊስና ካሴት አይ ምን ነው መብርሃን ኢትዮጵያ ነው የጨከንሽባት ምን ነው ቀኝሽን ረሳሻት በተለምዶ የአርት ሰው የምንላቸው ድምጻውያን ገጣሚያን ሳሊያንና ጻሐፍት ሁለት አይነት መንገድ ይከተላሉ አንደኛው አርት ፎር አርት ሴክስ ይባል ይሄን መንገድ የመረጡ ጥበበኞች ስራቸውን የሚሰሩት ለውበት ብቻ ነው ነጮቹ ኤስቴቲዝም ይሉታል እንዲሁ ለስሜት ከፍታ ብቻ የሚዘፍኑ የሚስሉ የሚገጥሙ አሉ ሁለተኛው መንገድ አርት ፎር ሶሻል ፐርፐዝ የሚባለው ነው በዚህ መንገድ የሚሄዱ አርቲስቶች ስራቸውን የሚጠቀሙት የማህበረሰብ ለውጥን ለማምጣት ነው ፖለቲካን በስራቸው ይሞግታሉ ለውጥን ይጠይቃሉ ማህበረሰባዊ ጥያቄዎችን ያነሳሉ በኢትዮጵያና በሌላውም የዓለም ክፍል ስም የሌለው ሶስተኛ መንገድ ደግሞ አለ እኛ ጥበብ ለከርስ ልንለው እንችላለን ይሄ ስራቸውን ለአደግዳጊነት መስሎ ለማደር ለአድርባይነት የሚሰሩ አርቲስቶች የሚመርጡት መንገድ ነው ቢወዱኝ ብሎ ሞት ቢጠሉት ምን ሊመጣበት ይላሉ አባቶች አንዳንድ አርቲስቶች ልወደድ ብለው እስከ ሞት ይደርሳሉ ቢጠሉ ምን እንዳይቀርባቸው ነው ስም እየጠራን ምሳሌ መስጠት ምንችልም ለዛሬ ቆየንና እንዳስፈላጊነቱ በሌላ መሰናዶ እንመለስባቸዋለን አቡሽ ዘለቀ በስድስት ቋንቋዎች የሚያዜም የባህል የሙዚቃና የድምጽ ተሰጦ ያለው ተወዳጅ አቀንቃኝ ነው በኦሮምኛ አማርኛ ሶማሊኛ ኮንሶኛ ቡርጅኛና ጌዴዮኛ ያቀነቅናል የሚደንቀው በሁሉም ቋንቋ የሰራቸውን ሙዚቃዎች ቋንቋውን የማይረዱ ሰዎች ሁሉ ይወዷቸዋል ናፊያዱ አነስያዳል ከኒጉያ ናምበርባቶ ያዴትሞ አዳጌ ደቡብ ኦሮሚያ ተወልዶ በቦረናና ጉጂ ባህል ተኮትኩቶ ያደገው አቡሽ ፉላንዬ ጃልጅሎ ሹቤ ዳይመለዌ በሚሉ ተወዳጅ ሙዚቃዎቹ ከወዳጆቹ ልብ ውስጥ ገብቷል አሁን ደግሞ እንደ አባት ይወድሻለሁ በሚል ርዕስ በአዲስ ቀለምና ሐሳብ መጥቷል አንቺ ከንደብርቱ የክብራችን ታዛ ወልደን ምን ከብደብሽ ለብሰን ምን ደምቀብሽ በዋዝሽ ምን ዋዛ አነቃቃን በሚል ሙዚቃው የለውጡን መምጣት ሲያወድስ ጥሩ ድጋፍና ብርታት ጎርፎለት ነበር አቡሽ ዛሬ ደግሞ አካሄዳቸው አላምር ቢለው አውጡት ከፓርላማ አለ ይሄኔ ወዳጅና ድጋፉ በነው ጠፉ እርሱ ግን ከሀገሩ ጎን ብቻውን መሰለፉን መርጧልና ዛሬም እንደ አባቴ ወድሻለሁ ይላል ሰዋለው ሰዋለው እንደ አባቴ ወድሻለሁ ዘፈኑ የዓለም ሎሬት በሆኑ ጻፌ ተውኔት ጸጋዬ ገብረ መድኅን ግጥም እንዲህ እያለ ይጀምራል አይ ምን ነው መብርሃን ኢትዮጵያን ጨከንሽባት ምን ነው ቀኝሽን ረሳሻት እስከመቼ ድረስ እንዲህ መቀነትሽን ታጠብቂባት ልቦናሽን ታዞሪባት ፈተናዋን ሰቀቀኗን ጣሯን ይበቃል ሳትያት አላንቺ እኮ ማንንም የላት እስከመቼ ድረስ እንዲህ መቀነትሽን ታጠብቂባት ልቦናሽን ታዞሪባት የግጥም ጴጥሮስ ያቺን ሰዓት ከተሰኘው የሎሬቱ ቲያትር ተወስዶ እሳት ወይ አበባ በተባለ የግጥም መድብላቸው ላይ ታተመ ሲሆን አቡነ ጴጥሮስ በፋሽስቶች ጥይት ተደብድበው ከመአለፋቸው በፊት የተናገሩት ምናባዊ ቃል ነው። በግጥም ውስጥ አቡነ ጴጥሮስ በልጅነታቸው የዳሁባት የወረቁባት የሚወዷት ኢትዮጵያ ሀገራቸው በጭንቅ መያዙ አሳዝኗቸው ቅድስት ድንግል ማርያምን ለምን ጭንቋን አትካፊያትም እያሉ ይለምናሉ። ብቻዬን ቀረሁ እያሉ ይፈራሉ። አገሬን እያሉ ምልጃ ይጠይቃሉ። አንጀት በሚቆርጥ ቋንቋ እንዲህ ይላሉ። አሁን ብቻዬን ነኝ ፈራሁ እሸሸግበት ጥጋ አጣሁ እምጸናበት ልብ አጣሁ እማማ ኢትዮጵያን መንፈሴ ተፈቶ እንዳይክዳት ሰጋሁ ድምጻዊ አቡሽ ዘለቀም የሎሬት ጸጋዬ ገብረ መድኅንን ምናባዊ ግጥም ተውሶ ኢትዮጵያን ዛሬም ብቻዬን ቆሜ ቢሆን ልክ እንደ አባቴ ወዳታለሁ ይለናል እንዲህ ማለቱን ያልወደዱለት ደግሞ ሲዲው ታትሞ እንዳይሰራጭ እገዳ ጥለዋል ህገ መንግስቱን በኃይል የመናድ ክስ እንደሚከተለውም ይጠበቃል አቡሽ ዘለቀ የተጠቀመውን የሎሬት ጸጋዬን ግጥም ጥቂት ቀን አንሰን እንጋብዛችሁና ፖሊስ በአቡሽ ላይ ምን እያካሄደ እንዳለ የወጣውን ዜና እናሰማችኋለን። አይ ምን ነው መብርሃን ኢትዮጵያን ጨከንሽባት ምን ነው ቀኝሽን ረሳሻት እስከ ዛሬ ድረስ እንዲህ መቀነትሽን ታጠብቂባት ልቦናሽን ታዞሪባት
ፈተናዋን ሰቀቀኗን ጣሯን ይበቃል ሳትያት አላንቺኮ ማንም የላት እና ፈርቼ እንዳልባክን ሲርቀኝ የኃይል ሹጋግን አንቺ ካጠገቢያ ትራቂ በርታበኝ መብርሃን ቃል ኪዳኔ እንዳረሳት እንዳልዘነጋት ኢትዮጵያን አዎ ብቻዬን ነኝ ፈራሁ እሸሸግበት ጥግ አጣሁ እምጸናበት ልብ አጣሁ እማማ ኢትዮጵያን መንፈሴ ተፈቶ እንዳይክዳት ሰጋሁ አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማኅፀን አልፌ በኢትዮጵያ ማኅፀን አርፌ ካፈሯ አጥንቴን ቀፍፌ ደሜን ከደሟ አጠንፍፌ ከወዟ ውዜን ቀፍፌ በሕፃን ግሬ ድኬባት በህልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላባ አሳልፌ ከጫጩትና ከጥጃ አገልገል ጋር ተቃቅፌ ለጥጃዬ የሌት ግርዶሽ ለጥማድ በሬዎቼ ራት ለማታቸው ጥቂት ድርቆሽ ለግልገሌ ከአውሬው ከለል እማሳው ስር ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ልቤ በነፋስ ተንሳፎ በዋሽንት ዋይታ ሲከዳ ያቺን ነው ኢትዮጵያ የምላት እመብርሃን ምን ነው ረሳሻት ያቺን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብጻት ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ በአንበሳው በቅዱስ ማርቆስ ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ አይኔን በጓጎጣት የሎስ እባክሽ መብርሃን ይብቃሽ እባክሽ ስለ ፍቅር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞትላት ገላዋ ገላይ እንዲሆን አሁን ብቻዬን ነኝ ፈራሁ እምጸናበት ልብ አጣሁ እሸሸግበት ጥግ አጣሁ ሕፃኑኜ ርግብ ጫጩት አንዳንዴ ራብ ሲያደክማት ችጋር ከጎጆዋ ገፍቶ ዛፉ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስትተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች ባክሽ አንቺም አትራቂብኝ መብርሃን እናቴን ትንፋሽሽን እፍ በይብኝ ጽናትሽን እፍ በይብኝ ወይም እቺን የሞት ጽዋ ጥለዋ ነፍሴን ካፈናት እንዳልጠጣት አሳልፊያት መራር ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት ፍርሃት ቢያረብብኝም አንቺ ካለሽኝ አልሰጋም ኩርትም ብዬ የችልበት እሸሸግበት አይጠፋም የግማደ መስቀሌን ጉጥ እታገስበት አላጣም አለዚያማ ብቻዬን ነኝ ኢትዮጵያም አላንቺ የላት አንቺ አጽንኝ እንድጸናላት አስረጭብኝ የእምነት ቀንጃ ለስጋት ያጣማጃቻ ለጭንቀቴ መቀነቻ አሁን ብቻዬን ነኝ ፈራሁ እሸሸግበት ጥግ አጣሁ እምጸናበት ልብ አጣሁ አሁን ብቻዬን ነኝ ፈራሁ እሸሸግበት ጥግ አጣሁ እምጸናበት ልብ አጣሁ ይህ ስነ ግጥም በኢትዮጵያ የሥነ ጽሑፍ ታሪክ ከታተሙ መሃል በተወዳጅነቱ ቀዳሚ ሲሆን የትላንት የዛሬና የነገን የውስጣችንን ብሶት የአንጀታችንን ቁስለትና የልባችንን ስጋት ያዜመልን ድንቅ ግጥም ነው። አቡሽ ዘለቀ በዚህ ስነ ግጥም መነሻ የሠራውና ከሰሞኑ ለሕዝብ የደረሰው እንደ አባት ይወድሻለሁ የተሰኘ አልበሙ ወደ ሕዝብ እንዳይገባ እገዳ ተጥሎበታል የሚለን ሪፖርተር ጋዜጣ ነው። ሙሉ መረጃው ይኸው። ድምፃዊ አቡሽ ዘለቀ የሲዲ ቅጂውን እንዳያሰራጭ መከልከሉን ተናገረ። ከሰሞኑ እንደ አባት ይወድሻለሁ የሚል አዲስ አልበም የለቀቀው በኦሮምኛና በአማርኛ ቋንቋ ሙዚቃዎች የሚታወቀው ድምፃዊ አቡሽ ዘለቀ ያሳተመው የሲዲ ቅጂ እንዳይሸጥ መከልከሉን ተናገረ። በአዲስ አበባ ከተማ ዋና ዋና ጎዳናዎች ላይ ለሙዚቃ አድማጮች የሲዲ ቅጂዎቹን ለመሸጥ ሲዲ አዟሪዎች ሰኞ ነሐሴ 22 ቀን 2015 ዓ.ም ተሰማርተው ነበር ብሏል። ይሁን እንጂ አዟሪዎች ሲዲውን እንዳይሸጡ በፖሊሶች መከልከላቸውን ድምፃዊው ለሪፖርተር ገልጿል። እንደ ጃልጅሎና ሙዴ በመሳሰሉ ቱባይ ቦረና ባህልን በተላበሱ ዘፈኖቹ የሚታወቀው ድምፃዊው እንደ ኩጃ አሞቴ እንዲሁም ማሎ ኢንተሎ የመሳሰሉ ዘመናዊ ሙዚቃዎችን በኦሮምኛና አማርኛ ቋንቋዎች ለአድማጮች ሲያቀርብ ቆይቷል። በኢትዮጵያ የፖለቲካ ለውጥ በመጣ ወቅት ቀድሞ ለውጡን ከደገፉ የኪነ ጥበብ ሰዎች አንዱ የሆነው አቡሽ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ የወሰዷቸውን የለውጥ እርምጃዎች ያወደሰበት አነቃን የተሰኘ ተወዳጅ ነጠላ ዘፈን በወቅቱ ማበርከቱ አይዘነጋም። በአገር ጉዳይ በተለይ በኢትዮጵያ አንድነት ላይ ጠንካራ ስሜት በማንጸባረቅ የሚታወቀው ድምፃዊው ከቅርብ ጊዜ ወዲህ ደግሞ በሀገሪቱ ያለውን አስተዳደር የሚተቹ ሙዚቃዎችን በመስራት ይጠቀሳል። ባይነገስ ቢቀር በሚል ርዕስ ያቀረበው ሙዚቃ በብዙዎች ዘንድ በአነጋጋሪነቱ የሚታወቅ ሲሆን
በቅርቡ ደግሞ አውጡት ከፓርላማ የሚልና ህገ መንግስቱን ተች የሙዚቃ ስራ ይዞ መምጣቱ ብዙ ሲያነጋግር ነበር። ይሄው አውጡት ከፓርላማ ዘፈን ጨምሮ በአጠቃላይ 15 የሙዚቃ ስራዎች የተካተቱበት አልበሙ አርብ ነሐሴ 19 ቀን 2015 ዓ.ም ተመረተ። በሁሉም የማህበራዊ ትስስር ገጾችና የሙዚቃ መተግበሪያዎች ይፋ ተደርጎ ነበር። የዚህ አልበም ቅጂም በሲዲ እንዲሰራጭ እቅድ የነበረው ድምጻዊው ሰኞ ነሐሴ 22 ቀን 2015 ዓ.ም ተመረተ ሲዲ አዟሪዎች በአዲስ አበባ ጎዳናዎች መሰማራታቸውን ይናገራል። ይሁን እንጂ በተለምዶ 22 አካባቢ ኡራኤል፣ ቦሌ፣ ብሔራዊና ለጋራ አካባቢዎች ሲዲ ሲያዞር የነበሩ ሻጮች አትሽጡ ተብለው መከልከላቸውን አክሏል። ቀስ በቀስ እያየን እስከ 10,000 ሲዲ ለማሳተም እቅድ ይዘን ነበር የሚለው ድምጻዊው፣ ሆኖም ሲዲ አዟሪዎቹ እንዳይሸጡ በፖሊሶች መከልከላቸውን ገልጿል። ቦታ ለውጣችሁ ሞክሩት ተብለን ለውጠን በተለያዩ አካባቢዎች ለመሸጥ ጥረት አድርገናል፣ ሆኖም ተመሳሳይ ችግር ነው የገጠመን ብሏል። ችግሩን በተመለከተ ወደ ህግ አካላት ለመውሰድም ሆነ ወደ ሙዚቀኞች ማህበርና ወደ ሌሎች ወስዶ መፍትሄ ማፈላለጉ ጉዳይ ላይ ገና አለመወሰኑን ድምጻዊው ተናግሯል። ሲዲ ማሳተሚያ ዋጋው በጣም ጨምሯል። አልበሙ በሲዲ ሲታተም ብዙ ወጪ ወጥቶበታል። ብሩ ምንም አይደለም፣ ነገ ተሰርቶ ይገኛል። ሁኔታው ግን ትንሽ ቅር ያሰኛል በማለት ነው የተሰማውን ስሜት የተናገረው። አልበሙን ሲዲውን ካሰራጨን በኋላ ልናስመርቅ ቀጠሮ ይዘን ነበር። እሱንም ካልከለከሉን በዚያን ጊዜ ጥቂት ሲዲዎችን ለማስታወሻ ሰዎች እንዲይዙት እናደርጋለን ብሏል። ያም ቢሆን ግን አሁን ባለው ሁኔታ እንዳስፈላጊነቱ ነገሮችን ማራዘምና መከለስ እንደሚኖርበት ነው ግምቱን የገለጸው።